በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በሀገሪቷ ላይ የተከሰተው ምስጢራዊ የአየር ንብረት መቀየር የሀገሪቷ የትንሣኤ ምልክት ነው። ይህም ኢትዮጵያ የትንሣኤዋን ቁልፍ ስትረከብ በዓለም ሀገራት ላይ ከባድ መናወጥ ይሆናል። ሶስት ቁልፍ አለ በእጅ ላይ ሎቱ ስብሐት፣ ሁላችሁም አትበባላችሁበት ማለት ነው። ሶስት ቁልፍ ነው ከሱባኤ ጨርሼ ስወጣ የተሰጠኝ ማለት ነው። ሶስት ቁልፍ ገና አራት ይቀረኛል ማለት ነው። ሰባት ነው የሚሞላው። ሶስት ቁልፍ አለ። የሶስት ቁልፍ የኢትዮጵያ ቁልፎች ናቸው፣ መክፈቻ በሮቿ ናቸው ነው የተባለው። አንዱ የእውቀቷ ነው፣ ሁለተኛዋ የሰላም ነው፣ ሶስተኛዋን ደግሞ እንመጣበታለን። የአረብ ሀገሩ ነውጥ የሚያስከትለው የህዝብ እልቂት፣ የኢራንና የእስራኤል ጦርነት፣ ይዞት የሚመጣው ከባዱ የዓለም መናወጥን ቀድሞውኑ በሰማይ አምላክ መልእክት ምን ተብሎ ነበር የሚለውን በዚህ ሳምንት በዓለም ዙሪያ የተፈጠረውን ክስተት በሳምንታዊ ዘገባ ወደ እናንተ የማደርሰው አነ ገብረአብ ሳሙኤል ውእቱ። እስከ ፍጻሜው አብረውን ይቆዩ። ሀገር በታላቅ ክብር ልትነሳ ስትል ብዙ መስዋዕትነት ይከፈላል። የህዝብ ነጻነት ሊረጋገጥ ሲል፣ የድል አድራጊነት ብቃት ሊለካ ሲቃረብም፣ ሀገር እንደ ሀገር ልትቆም፣ ህዝብ እንደ ህዝብ ሊነሳ ሲል የሰማይ እውነት በምድር ላይ ይገለጣል። ያኔ የእውነትና የሐሰት ፍልሚያ ይሆናል ተብሎ በአበው መጻሕፍት እንደተጻፈ በምድር ኢትዮጵያ የሰማይ እውነት ከተገለጠ አንስቶ በስጋ የማይታዩ የመናፍስት ሰራዊት በስጋ ከሚታዩ አካላት ጋር አንድ በመሆን በሀገሪቷ ላይ በአራቱም ማዕዘን ከባድ መናወጥ ተፈጥሯል። ረሃብ፣ ችግር፣ ጦርነት፣ ሰላም ማጣት በምድር ኢትዮጵያ ተከስቷል። የቤተ ክህነት አባቶች የሰማይ አምላክ መልእክትን በተደጋጋሚ ሲነገራቸው እነሱም ባለመቀበላቸው፣ ለህዝቡም ባለማሳወቃቸው ምክንያት የደረሰው መከራ የተፈጠረውን ሁሉ ዛሬ የደረሱበት ደረጃ ያሉበትን ሁኔታ መመልከት በቂ ነው። ከእግዚአብሔር ጋር ታግሎ የሚያሸንፍ የምድር ሰራዊት ማን ነው እርሱ? አሁን የኢትዮጵያ የትንሣኤዋን ቁልፍ እግዚአብሔር አምላክ አስረክቧል። ንግሥተ ነገሥታት እህተ ማርያም ዘኢትዮጵያም እንደተረከቡ እንዲህ ብለው ተናግረው ነበር። እኛ ኢትዮጵያውያን ተራችን ነው። ተራችን ምንድን ነው? አባታችን ነቢዩ ሄኖክ ያስቀመጠልንን ጥበብ ከእግዚአብሔር በክብር የተቀበለውን እኛ እንጠቀምበት እና ታዲያ ትንሣኤ ይህን ሁሉ ሳንጠቀም ለትንሣኤ የሚመጣው የዓለም ፍጻሜ ብለው የሚያብዱ ሰዎችም አሉ። እኔ እውነቱን ልናገር፣ ባለፈው ጊዜ እውነት መብርሃን ላይ ይሄ በዚህ በሬቻው በምኑ በምኑ በዚህ በሰላማዊ ሰልፉ በሁሉ ነገር መሰረት ተንበርክኬ እንደ ወላዲተ አምላክ በቃ ትንሣኤ አለ ወይ እውነት ትንሣኤ አለ ወይ ብዬ የውስጤን ተናግሬያለሁ። እና ስናገር ያደረገችልኝ ብቻ ነው ማለት ቃል አይደለም ያወጣት፣ በጽፈት ነው ያየሁት ከስዕሏ በላይ ማለት ነው። ምን አለች? አርባ ጻፈችና አይደለም መጀመሪያ ትንሣኤ የሚለው ቃል ተጻፈ ከላይ፣ ከዛ ከታች ደግሞ አርባ ተጻፈና አርባውን ሰረዘችውና አርባ ቁጥር ተጽፎ አርባ ላይ ኤክስ ተደረገና ከጎኑ ደግሞ 64 የሚል ጽፈት ተጻፈ። 64 የሚል ቁጥር ከጎኑ ተጻፈ። ብዙዎች 40 ዓመት ነው አንድ ንጉስ መቶ የሚገዛው ብለው የሚሉት ነገር ምናልባት መልስ ሲሆን የሰጠችኝ አላውቅም። እንግዲህ ሁላችንም በሂደት እናየዋለን ማለት ነው። ግን ያችን ኤክስ አድርጋ አስቀምጣ እንዳልኳችሁ ትንሣኤ እንዳለ እንደተጻፈ ነው። በትልቁ 40 የምትለውን ኤክስ አድርጋት 64ን ደግሞ ከጎኑ ጻፈች ማለት ነው። እንግዲህ ይህንን አንዳንድ አባቶች ይረዱኛል ማለት ነው፣ ያውቃሉ ምን እንደሆነ እና ጥበቡን መጠቀም የምትችለው ይሄንን ያህል ኢትዮጵያ ነች ማለት ነው። የኢትዮጵያውያን ልጆች ናቸው ማለት ነው። እንግዲህ እኔ አሁን ወደ ጎዳና ላይ የምወጣው ዛሬ መቄዶንያ
አዝየኛ ዛውንቶች አሉ ብየምለው ዛሬ አምሮ ህመማን ውስጥ የተዋረልጆች አሉ ብየምለው እነሱን እንፈልጋለሁ ማለት ነው። ይሄ የተሰጠኝ ነገር ሶስት ቁልፍ አለ በእጄ ላይ ለውቱ ስባት ሁላችሁ አማትሩ ባላችሁበት ማለት ነው። ሶስት ቁልፍ ነው ከሱባይ ጨርሽ የሶጣ የተሰጠኝ ማለት ነው። ሶስት ቁልፍ ገና አራት ይቀረኛል ማለት ነው። ሰባት ነው የሚሞላው። ሶስት ቁልፍ አለ። ይሄ ሶስት ቁልፍ የኢትዮጵያ ቁልፎች ናቸው፣ መክፈቻ በሮቿ ናቸው ነው የተባለው። አንዱ የውቀቷ ነው፣ ሁለተኛዋ የሰላም ነው፣ ሶስተኛው ደግሞ እንመጣበታለን። ቅድስት ሀገር ኢትዮጵያ የትንሳኤዋን ቁልፍ ስትረከብ ከባድ የአየር ንብረት መቀያየር ይሆናል፣ በዓለም ላይ መናወጥም ይሆናል ተብሎ የተነገረው እነሆ ተጀምሯል። በአረብ ሀገራት ነውጥ ሆኗል። በረሃ መሃል ውቅያኖስ ሰርታ ደመናን አልፈው ቁልቁል ምድርን በሚያዩ ሕንፃዎቿ ስትመካ የነበረችው ዱባይ በጎርፍ ተጥለቅልቃለች። ቅንጡ የነበረችው ሀገር በሦስት ቀን ውስጥ እንዳልነበረች ሆናለች። ማን ይነካኛል፣ ማን ይደርስብኛል በማለት ስትመጻደቅ የነበረችው ሀገር መንገዶቿ ሆነ አየር ማረፊያዋ፣ ግዙፍ የገበያ ሞሎቿ በጠቅላላ በከባድ አውሎ ነፋስ ተመትተዋል፣ በጎርፍ ተጥለቅልቀዋል። ሰሜን ሸዋ በጎጃም ያያችሁት ዝናብ የተፈጥሮ ሳይሆን እኛ ያዘነብነው ነው። ሰሜን ሸዋ ባለፉት ለሶስት ቀናት ዝናብ ካያችሁ እኛ ያዘነብነው ነው። ኦፊሻሊ በሚቀጥሉት ሁለት ሳምንታት እናስመርቀዋለን ወይ እናስጀምረዋለን። ዩናይትድ አረብ ኤምሬት ዱባይ በተለይም ኢትዮጵያውያንን በሰራተኛነት ወሰድኩ እያለች በስንቱ ሕይወት የነገደችው የስንቱ የስደተኛ ወዝና ደምን ያነጠበችው አረብ ሀገር በጎርፍ ተጥለቅልቃለች። ይህም ከመሆኑ አስቀድሞ በአረብ ሀገራት ላይ የቅዱስ ገብርኤል ሰይፍ እንደተዘረጋ የሰማይ አምላክ መልእክት በንግሥተ ነገሥታት እህተ ማርያም ዘኢትዮጵያ ይሁዳ በሚል ርዕስ የተላለፈውን የሰማይ አምላክ መልእክትን ገብታችሁ ታዩት ዘንድ እያሳሰብኩ አረብ ሀገራት በጠቅላላ ለዘመናት በምድር ኢትዮጵያ ሆነ በሕዝቦቿ ላይ ያደረሱት ጉዳት ይህ ነው ተብሎ ሊቆጠር የማይችል ብዙ ጉዳቶችን፣ ብዙ መከራዎችን እንዳደረሱ ዓለም የሚያውቀው ጉዳይ ነው። ለዚህም ደግሞ ሁሉም በሰፈረው ሚዛን ሊሰፈር፣ በሰራው መጠን ሊለካ ግድ ነውና አሁን ሰዓቱ ደርሷል። ኢትዮጵያ ላይ ብርሃን ሊወጣ ሲል በሀገሪቷ ላይ ከባድ የአየር መቀየር ይሆናል። ሙቀትና ብርሃን፣ ፀሐይና ዝናብ ይፈራረቃል። ሜትሮሎጂ የማያውቀው የአየር መቀየር ይፈጠራል። ይህም በሆነ ጊዜ ልብ ብላችሁ አስተውሉ። ነገሮቹ ሁሉ ቦታቸውን ሊይዙ ሲሉ መዘበራረቅ የማይቀር ነው ተብሎ የተነገረውን አስተውሉ። ቅድስት ሀገር ኢትዮጵያ ላይ ይህ ሁሉ ነገር በተፈጠረ ጊዜ የትንሣኤዋ ምልክት ነውና በዓለም ላይ ድቅድቅ ጽልመት ይሆናል የተባለበት የዓለም መናወጥ የሚጀምርበት ሰዓቱ አሁን እየሆነ እንደሆነ ይታወቃል። የአረቡ ምድር እሳት ተለኩሷል። የምዕራቡ ዓለም ሕዝብ በማይቀረው ጦርነት ሞቱን እየተጠባበቀ እንደሆነ መሽቶ በነጋ ቁጥር ነገ ይሁን ዛሬ በማይታወቅ የኒውክሌር ፍንዳታ እንደሚከሰት የዓለም መገናኛ ብዙሃን ዘገባዎች መረጃዎችን እያወጡ ነው። እስራኤልና ኢራን የአረቡን ምድር የሚያቀጣጥል የእሳት ጦርነት መከፈቱም ታውቋል። የዓለም ቅጣት የእርስ በርስ ጦርነት ከጊዜ ወደ ጊዜ እየተባባሰና እየተካረረ ከመምጣቱ ጋር ተከትሎ እስራኤል ጠላቶቼ ብላ ከምትጠራቸው ሀገራት መካከል በቀዳሚነት የምትጠቀሰዋ ኢራን ስትሆን፣ ኢራን ደግሞ በበኩሏ አጥፊዬ ከምትላቸው ሀገራት መካከል ቀን ከሌሊት በአይነ ቁራኛ የምትከታተላት ሀገር እስራኤልን ነው። በእርግጥም ኢራን ባገኘችው አጋጣሚ ሁሉ እስራኤልን ከመካከለኛው ምስራቅ ብቻ ሳይሆን ከምድር ገጽ ላይ እንድትጠፋ ፍላጎት እንዳላት በመሪዎቹ አማካይነት በይፋ ከመናገር አትቆጠብም። ለዚህም ደግሞ ሰላም በራቀው የመካከለኛው ምስራቅ አካባቢ ከሚንቀሳቀሱና እስራኤልን በጠላትነት ከፈረጇት ዋነኛ ታጣቂዎች መካከል አብዛኞቹን ትደግፋለች፣ ታስታጥቃለች ተብሎ ይታመናል።
ከጋዛ ተነስቶ ድንገተኛና አደገኛ ጥቃት የፈጸመባት እንዲሁም ይህንን ተከትሎ እስራኤል ድምጥማጡን ሳላጠፋ አላርፍም በማለት ጦርነት ውስጥ ያስገባት ሐማስ የኢራን የቅርብ ወዳጅ እንደሆነም ይነገራል። ጊዜና አጋጣሚን ጠብቀው አድፍጠው የሚጠብቋት የሊባኖሱ ሂዝቡላህና የየመን ሁቲዎችም በኢራን የሚደገፉ ኃይሎች መሆናቸው ይነገራል። ስለዚህም የእስራኤልና የኢራን ጦርነት ሆነ የመካከለኛው ምስራቅ ከባድ ውጥረት ፍጻሜውን ሳያገኝ እንደማይበርድ የዓለም የመገናኛ ብዙሃን እየዘገበው ነው። ክብሯትና ክብሯን በዓለም ዙሪያ የምትኖር ውድ ኢትዮጵያውያን፣ በዓለም ላይ እየተፈጠረ ያለውን ጦርነት፣ ሰላም ማጣት፣ የተፈጥሮ አደጋ ሁሉ በምድር ላይ የመጣ የሰማይ ቁጣ መሆኑን በመረዳት የፍጻሜው መደምደሚያም እልቂት ሲሆን ቅድስት ሀገር ኢትዮጵያ ደግሞ የሰላሟን ቁልፍ የትንሣኤዋን ቁልፍ ከሰማይ አምላክ መረከቧን ያውቁ ዘንድ እያሳሰብኩ የሳምንቱን ዘገባ በዚሁ ፈጸምኩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ታላቅ የሬስቶራንት ምረቃ መርሃ ግብር ሊመረቅ ሎት ነው። የልብ ወዳጆ፣ ዘመዶ፣ አገልግል ቤቶ እንኳን ደስ ያሎ። አገልግል ዘመናዊና ባህላዊ ሬስቶራንት ከዘመኑ ጋር ዘምኖ በሀገር ባህል ተውቦ ለአካባቢው ድምቀት፣ ለወገን መከታ ሊሆን ይሄው ተከፈተ፣ ሥራውን ወጠነ። አሁን ሊመረቅ ነው። እርሶም ቤቶን እንዲመርቁ ተጋብዘዋል። ጥፍጥ ያሉ ምግቦችን አሰናድቶ እጹብ ድንቅ በሚያስብል ልብን በሚመስጥ ውብ ዜማ በሚያሰሙ የሀገር ባህል መሳሪያዎች በልዩ የጥበብ ምሽት በአዝናኝና አሸላሚ በሆኑ መርሃ ግብር ደምቆ ሊመረቅ ነው። እየበሉ እየጠጡ እየተዝናኑ የሚሸለሙበት የማይቀርበት ልዩ መሰናዶ ሲሆን በቤተሰብ ለሚመጡ ልዩ ጥቅል አሰናድ ተናል። የምርቃት ቀን በባህር ሐሳብ ግንቦት 2 3 እና 4 ማለትም አርብ፣ ቅዳሜ፣ እሁድ ሲሆን ቦታው ከቆሬ አደባባይ ወደ ጀሞ በሚወስደው መንገድ ቅዱስ ሚካኤል ቤተክርስቲያን ፊት ለፊት። ለበለጠ መረጃ ስልክ ቁጥር 0919121919 በ0921414227 ወይም በ0920727500 ይደውሉ። ይህ ቤት የእርሶ የወገኖ ነው። እዚህ ቤት ሲጠቀሙ 3% ለተቸገሩ ወገኖትን ይረዳሉ። ተገኝተው ይመርቁ። አገልግል የኔም ያንተም የእርሶም የሁሉም ነው።